ይሄው እንደምታዩት ውድ ቤተሰቦች ይህን ይመስላል ማለት ነው። ሰላጣ ዋው ሲያምር ማለት ነው። እና ሴትዮ አሁን ከነዚህ ሁለት ማንኪያ በቂጣ ወይም እንዲሁ ሁለት ማንኪያ በጣም እያቃጠላት ነው የምትበላው ማለት ነው። ከዛ በጣም አሪፍ ነው። በወር አንድ ጊዜ ወይም በ15 ቀን አንድ ጊዜ ነው። እና በጣም አሪፍ ነው ማለት ነው። ሁሉም ነገር ቅመማ ቅመም ስለሚጨመርበት ማለት ነው። ሁላችሁ መክሩት ውድ ቤተሰቦቼ። በያላችሁበት እግዚአብሔር ሰላምታ ይለያችሁ። ቻው ቤተሰቦቼ።